እንደዚህ ባሉ የኔ ነገር ወርጨብላሽ የኔ ነገር የኔ ነገር የሰራውት ጌታ እግዚአብሔር እንደዚህ ይለኛል መነጸር አርገሻለሽ አንቺ አንቺ አበቃ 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 ከም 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 ነይ አንቺ አንቺ ነይ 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 አበቃ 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 ሻላታጋስ ሃሌሉያ እዚህ ቦታ እግዚአብሔር ክብር አለ አሜን ስሚኝ አንቺ ሳይሽ ዝም ብዬ ሳይሽ ደህና ምንም የቀናልሽ ፈር ኤቭሪቲንግ ስሙዝ ሄድ ትመስላለሽ ሳይሽ እምታልፍ ያለው ጭንቀት ያለሽበት መከራ ሳይው ግን በጥቅጥቅ ጨለማ የሆነ ጉድጓድ ተውጣ ነው ያለሽ ማይስጥልኝ ማይክስጥልኝ በሆነ ጉድጓድ ገብተሽ ነው ማይሽ አትመስልም ዛሬ አንድ እጅ መጣ ታወጣለሽ ምለው ነገር ገብተሻል ወይ ተናገሪያ እምነው አቤት አዎ ልክ ነው ልክ ነው ምናገረው እኔ አዎ አትመስልኝ ጉድጓድ ገብተሻል ጭንቅ ብሎሻል መውጫም መግቢያም የለም የነበረሽም ከእጅ ተወስተዋል አይዋለው ተወስተዋል ዛሬ ምሽት እግዚአብሔር አሬዴዴዴዴዴዴዴዴዴ ሪፕልብል ከዛሬ ቀን ጀምረሽ ስምኝ ከዛሬ ቀን ከሆነ ጉድጓድ ይወጣሽ ነሽ ጉድጓዱ ከና አፈሩ ከገለመለ ደለው ይክት ወዘለኺ ዛሬ ምሽት ጌታን አጥቦ አንቺን አጥርቶ ነገርሽ ጌታ አንድ ቃል ሰጠኝ ያንቺ ነገር አበቃ አሜን ሰማይ አበቃ ብሎታል አሜን እየተደጋገመ እየተደጋገመ ራስሽን እየመታ እያዋረደ ጉድጓድ ያስገባሽ ነገርሽ እጅሽ ያለው ባዶ ያደረገ መንፈስ ተሰብረዋል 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 ህልምሽ ሳይቀር የተናጋ ህልም ነው ያለሽ ህልምሽ የተናጋ የተባለሽ ህልም ነው ዛሬ እንደዚህ ብሎሻል ጌታ አስተካከልከው አስተካከልከው በህልምሽ የሚያስቸግርሽ ነገር ተነቅሎ ሄደዋል ብጽንሐ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ ምዝገባ ሐበሬታ ክትረክቡ ወይ አብታህት ዘሎሊን በመጥቃም ትምርት መጽሐፍ ቅዱስ ክትምዝገቡ ከመትኹሉ እንደሐበርና ከሞድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎ ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ክትካፈሉ بخبري نقدم كم اون بحواري حني الشمس تدالو مصحفتن سيديتاتن نمركب بزعب سكرين زولو تليفون قطري يرخبونا ازي نايت اقا اقل قلوت نبوزحات متانك بطسه اجامكم بممركات تخافال ازبرخات كتكونو اتدليو نايزي منستري بارتنشيب ويحابيركم عيات متانك تكونو اب كيبرون بارتنشيب @gmail.com بمصحف وي بزعب سكرين زولو تليفون رخبونا نسخاتكم بروخاتيكم